ተመልካቾቻችን የከኢትዮ ኖርዌይ ቲቪ የተዘጋጀ የሚቀርብላችሁ ሳምንታዊ የዘገባ ሰዓታችን ነው። አርሴማ መድኑ ነኝ። አበይት ርዕሶችን በማስቀደም ዜናውን አሰማችኋለሁ። በኢትዮጵያ ህዝባዊ እንቢተኝነቱ እንደቀጠለ ነው። ህወሓት የኢትዮጵያ ህዝብ ጠላት ነው መባሉንና ሌሎችንም እንቃኛለን። መልካም ጊዜ። በኢትዮጵያ ህዝባዊ እንቢተኝነቱ እንደቀጠለ ነው። በወለጋ አርሲና ሻሸመኔ ከፍተኛ ህዝባዊ ተቃውሞች ተደርጓል። አንዳንድ ከተሞች ሙሉ በሙሉ በህዝብ ቁጥጥር ስር ውለዋል። መንግስትና የመንግስት ደጋፊ ሚዲያዎች የብሔር ግጭት መልክ ለማስያዝ እየሞከሩ ነው። ቤተክርስቲያናት ተቃጥለዋል። የሌላ ብሔር አባል የሆኑ ሰዎች ተገለዋል የሚል በመረጃ ያልተደገፈ ዜና እያሰራጩ ነው። በሻሸመኔ የፌደራል ፖሊስ አባል ተገሏል። ህወሓት የኢትዮጵያ ህዝብ ጠላት ነው ተባለ። ኢትዮጵያ ያለ ህዝብ ፍላጎትና ውሳኔ ያለ ወደብ ያስቀረ ከ80,000 በላይ ዜጎችን በማይረባ ጦርነት ማግዶ ካስጨረሰ በኋላ ያለ መፍትሄ ያስቀመጠ ጋምቤላ፣ አሰቦት፣ አርባ ጉጉ፣ ጎንደር፣ አደባባይ ኢየሱስ፣ አሶሳ፣ አረካ፣ ወላይታ፣ አዋሳ፣ አፋር፣ አዲስ አበባና አሁን ደግሞ በመላ ኦሮሚያና ጎንደር ኢትዮጵያውያንን የጨፈጨፈና ያስጨፈጨፈ አባቶቻችን በመስዋዕትነት ዳር ድንበሯን ያስጠበቋትን አገር ለሱዳን ለመስጠት ያርሳሳ ደሃ ገበሬን እያፈናቀለ ለህንድ፣ ለአረብ፣ ለቻይና መሬት በነፃ ያደለ የአገሪቱን ሀብት ጠቅልሎ በወያኔ ካምፓኒ ኤፈርት ቁጥጥር ስር ያዋለ አገሪቱን ፍትህ አልባ አድርጎ ዜጎችን ሙሉ በሙሉ ወደ እስረኝነት የለወጠ ኢትዮጵያውያንን በዘር ከፋፍሎ ለህልውናችን በአንድነት እንዳንቆም አድርጎ ላለንበት ውድቀት የዳረገን ሚሊዮኖች ተርበው የተራበ የለም የሚልና ሲጋለጥ ደግሞ በረሃቡ ላይ እንዳይተኮር ጠንክሮ የሚሰራ ጨካኝና ዘረኛ ቡድን ነው። የህወሓት ወፍራም ድመቶች አፋቸውና እጃቸው ደም በደም መሆኑን ኢትዮጵያዊ ብቻ ሳይሆን ዓለም አይቷል። መደበቂያ የላቸውም። ሌሎችን በማጥፋት ራሱን ያገዘፈው ወያኔ ከሁሉም አቅጣጫ በህዝቡ በሚሰነዘር ጥቃት በማጥማት ላይ ያለ የቆሰለ አውሬ ሆኗል። አለኝታ ያጣው ህዝብ በቃኝ ብሎ በመነሳት የሚወረውራት እያንዳንዷ ጥቃት የወያኔ ሞት እያፋጠነች ነው። ከተመልካችነትና ካሽሟጣጭነት ወጥቶ የህዝቡን ትግል መቀላቀል አሁን ነው። ወያኔ የሁሉም ኢትዮጵያውያን ጠላት ስለሆነ የመውደቁ ድል የጋራ እንዲሆን ትግሉም የጋራ ሊሆን ይገባል ሲሉ አንተነ መርድ የተባሉ ጸሐፊ አስታወቁ። ሐሰቱ ያብቃ፣ ዳር ድንበር መሸጡም ይቁም ሲል የኢትዮጵያ ድንበር ኮሚቴ መግለጫ ሰጠ። ፌብራሪ 17 2016 የድንበሩን ጉዳይ በሱዳን በኩል ኃላፊነት የሰጠው የቴክኒክ ኮሚቴ የድንበር ከለላው ስራ በዚህ አመት እንደሚጠናቀቅ ይፋ ከማድረጉ ባሻገር እስካሁን ድረስ ስራው አንዳችም እንቅፋት እንዳልገጠመው አበክሮ አስታውቋል። የዚሁ የቴክኒክ ኮሚቴው ሹም ሚስተር አብደላ አልሳዲቅ ከኢትዮጵያ ጋር የሚያዋስነን ድንበር ርዝመቱ ወደ 725 ኪሎ ሜትር እንደሆነ ገልጸው ወደ 600 ሺህ ኤክሰርስ የሚሆነው ለም የእርሻ መሬትም ይዘትነቱ የኢትዮጵያ ሳይሆን የሱዳን እንደሆነ በሚገባ አስምረውበታል። አካባቢው እንደ አትበራ፣ ጓንግ፣ ሴቲት፣ ተከዜና በሰላም ባህር ሰላም የሚባሉ ትላልቅ ወንዞች በስም እየጠቀሱ የሚፈሱበት አካባቢ እንደሆነና ይዞታው የሱዳን መንግስት ነው እያሉ የአገሪቱ ባለስልጣኖች ለዓለም ሲያሳውቁ በኢትዮጵያ በኩል የሚሰጠው ምላሽ ግን ሱዳኖች የፈለጉትን ሊናገሩ ይችላሉ የሚል ነበር። ይህ ደግሞ የአገርን ድንበር የሚያህል ትልቅ የአገር ጉዳይ አቅሎ ማየትና ወያኔ ዛሬም ቢሆን ከስህተቱ ታርሞ ለህዝብ እውነትን ለመግለጽ ፍቃደኛ አለመሆኑን በተጨባጭ የሚያሳይ ነው። በመጨረሻም ማስገንዘብ የምንፈልገው አገርን የማስጠበቅ ኃላፊነታችሁን ክዳችሁ ከኢትዮጵያ ህዝብ በስተጀርባ በተዋዋላችሁት ውል መሰረት አሳልፋችሁ የምትሰጡት
የአገር ዳር ድንበር በከፍተኛ መስዋዕትነት ተከብሮ ለዘላለም የኖረ እንደመሆኑ ሁሉ ዛሬም በሚከፈለው የጀነት መስዋዕትነት እንደሚጠበቅ ቅንጣት ያህል ሳንጠራጠር ልናረጋግጥላችሁ እንወዳለን። ይልቁንስ በምትፈጽሙት የአገር ክህደት ወንጀል በህግም ሆነ በታሪክ የምትጠየቁ መሆናችሁን ከወዲሁ እናስታውሳለን። አገራችን በታላቅ ጀግኖች ልጆቿ ተጠብቃ ታፍራና ተከብራ እንደኖረች ሁሉ ዛሬም ሆነ ነገ በቆራጥ ጀግና ልጆቿ መስዋዕትነት ተጠብቃና ተከብራ ትኖራለች። የኢትዮጵያ ሉዓላዊነትና የግዛት አንድነት በቆራጥነት ልጆቿ ይከበራል። አማርኛ የኢትዮጵያ ብሔራዊ ቋንቋ የጎግል ትርጉም ውስጥ እንዲካተት ተደርጓል። ከ2006 ጀምሮ ጎግል የትርጉም አገልግሎት ሽፋኑን በማሳደግ 99% ለሚሆነው የኢንተርኔት ተጠቃሚ 103 የተለያዩ ቋንቋዎች የአውቶማቲክ ትርጉም አገልግሎት መስጠት ችሏል። አሁን ደግሞ በደርዘን የሚቆጠሩ ቋንቋዎችን በመጨመር ሌላ 120 ሚሊዮን ህዝብ የአገልግሎቱ ተጠቃሚ አድርጓል። በቅርቡ ከተጨመሩት ቋንቋዎች ውስጥ አንዱ አማርኛ ነው። ጎግል በቢሊዮን የሚቆጠሩ አስቀድሞ የተመዘገቡ ትርጉሞችን በመቃኘት የተሰጠውን ጽሑፍ ይተረጉማል። የስታስቲካል ሂደቶችን በመከታተል የትርጉም ማሽኑ ከጊዜ ወደ ጊዜ እየተሻለ እየተማረ የተሻለ ተርጓሚ እየሆነ ይመጣል። ይሁን እንጂ ተተርጉመው ጎግል ውስጥ የተቀመጡ ቃላቶች በቂ ሊሆኑ ስለማይችሉ አሁንም በጎ አድራጊዎች እየተረጎሙ እያስገቡ የትርጉም ማሽኑን የበለጠ እንዲያዳብሩት ይጠየቃሉ። እስከ አሁን ከ3 ሚሊዮን በላይ ሰዎች ከ200 ሚሊዮን በላይ ቃላቶችን በመተርጎም ጎግል ውስጥ አስገብተዋል። አማርኛ ሁለተኛው ትልቁ ሴሜቲክ ቋንቋ ነው። አማርኛ የአፍሪካ አንድነት ድርጅት ሁለተኛው የሥራ ቋንቋ ሆኖ ተመርጧል። በየትኛውም ዓለም ኢትዮጵያውያን በሚኖሩበት ሁሉ አማርኛን በብዛት ይጠቀሙበታል። ዓለማችን ሳይንስና ሳይንቲስቶች ያስፈልጓታል ተባለ። ከምንጊዜውም በላይ ዓለማችን የተወሳሰቡ ችግሮችን ለመፍታት ሳይንስ ያስፈልጋታል። ሳይንስ በትክክል ችግር እንዲፈታ የሴቶች ተሳትፎ ደግሞ ወሳኝ ነው። አዲሱ የ2030 ዘላቂ ልማት ግቡን ይመታ ዘንድ ለሴቶችና ልጃገረዶች መድረክ መስጠት የግድ ይሆናል። ወቅታዊ ሪፖርቶች እንደሚያሳዩት ከዓለማችን ተመራማሪዎች ውስጥ ሴቶች 28% ብቻ ናቸው። የሴቶች ተሳትፎ በተለይ ከፍተኛ ስልጣኖችና ወሳኝ ቦታዎች ላይ አነስተኛ ነው። በመሆኑም ጥልቅና ዘላቂ ለውጥ አስፈላጊ ነው ሲሉ ቮኮቫ ኪዩንስኪቭ አስታወቁ። በ14 አገሮች ላይ በተካሄደው ጥናት መሰረት ሴቶችና ወንዶች በመጀመሪያ ዲግሪ፣ ሁለተኛ ዲግሪ እና ዶክትሬት ሳይንስ ነክ በሆኑ የትምህርት መስኮች የመመረቅ እድላቸው ከፍተኛ ልዩነት አለው። ጥናቱ እንደሚያሳየው ለሴቶች 18.82% ብቻ በተጠቀሱት ደረጃዎች መመረቅ ይችላሉ። ወንዶች ደግሞ 38.186% በተጠቀሱት የትምህርት ደረጃዎች የመመረቅ እድል አላቸው። በመሆኑም የጾታ እኩልነት ዩኔስኮ ከፍተኛ ትኩረት የሰጠው ጉዳይ ነው። መንግስታትና የሚመለከታቸው ድርጅቶች ሁሉ የሴቶችን ተሳትፎ በእጥፍ ያሳድጉ ዘንድ ሚስ ቮኮቫ ተማጽነዋል። ሚስ ቮኮቫ መልእክቱን ያስተላለፉት ዩኔስኮ የመጀመሪያውን ዓለም አቀፍ የሴቶችና ልጃገረዶች የሳይንስ ቀን ሲያከብር ነው። የመሬት ስበት ሞገድ ተደረሰበት። አልበርት አንስታይን ከ100 ዓመት በፊት በ1915 የመሬት ስበት ሞገድ መኖሩን ተንብዮ ነበር። ከመቶ ዓመት ምርምር በኋላ ሞገዱ ተደርሶበታል። የመሬት ስበት ሞገዶች የተደረሰባቸው ሴፕቴምበር 14 2015 ነው። የመሬት ስበት ሞገዶች መነሻቸውና እንዴት እንደተፈጠሩ የሚያሳይ መረጃ ይዘዋል። ተመራማሪዎች የመሬት ስበት ሞገድ ሁለት የኮስሞስ የጨለማ ቱቦች ሲጋጩ የፈጠሩት ኃይል መሆኑን ተስማምተዋል። ከመሬት ስበት ሞገዶች በተገኘው መረጃ መሰረት የሁለቱ የጨለማ ቱቦች ክብደት 29 እና 36 እጥፍ የፀሐይን ክብደት ያህል መሆኑን ተመራማሪዎች ተስማምተዋል። በተጨማሪም ግጭቱ የተካሄደው ከ1.7 ቢሊዮን ዓመት በፊት መሆኑን ተመራማሪዎች ያምናሉ። የመሬት ስበት ሞገድ በይፋ የመታየቱ ዜና የተሰራጨው ፌብሩዋሪ 11 2016 ነው።
የአእምሮ ጤና ሲቀንስ የሥራ አለቃ ላይ መማረር ይጨምራል። የአእምሮ ጤና መቀነስና በአለቃ ላይ የመማረር ባህሪ ይዛመዳሉ ሲሉ ተመራማሪዎች አስታወቁ። በተለይ ሰራተኞች ጥሩ በማይሰማቸው ወቅት ያለቃቸው እንክብካቤ ወይም አያያዝ ወሳኝ ነው። በኖርዌይ የመንግስት ሰራተኞች ላይ በተካሄደው ጥናት መሰረት አለቃቸው መልካም እንክብካቤ የሚያደርግላቸው ሰራተኞች ጥሩ የአእምሮ ጤና አላቸው። ጭንቀትና ያለመረጋጋት ያለባቸው ሰዎች ደግሞ ከጊዜ ወደ ጊዜ በአለቃቸው ላይ የመማረር ባህሪ ያሳያሉ ሲሉ ቢርክላንድ የተባሉ ተመራማሪ አስታወቁ። ምርምሩ የታተመው ፎሽንግ ዴት ኦኖ ከተባለው ድረገጽ ላይ ነው። ለዚህ ሳምንት ያዘጋጀናቸው እነዚህ ነበሩ። በሚቀጥለው ሳምንት በአዲስ ዘገባ እስከምንገናኝ መልካም ጊዜ።